አሁን በደንብ የተሻለ ይመስለኛል። ትንሽ እግሬ ብቻ ነው ያስቸግረኝ። ምንም አይደል፣ ይሻላል። አታስብ፣ መጀመሪያ ብቻ አንተ ዳን። እውነት ነው ማለት ነው? ምን የሕክምናውን ወጪ የሸፈኑልኝ እርሱ ነው ማለት ነው? እግዚአብሔር ይማርህ። ምግባር ሽልት ልንጠበቃ ነው። ያንቺ መሆኑ ሳቅ አይበላልሽ። ለፖሊሶቹ ሰጥቼ እመጣለሁ።
መዳን አለበት መጣ አሁን ወጥር ይለመጣ ዛሬ አንድ ነጥብ ላይ እንደርሳለን ብዬ ገምታለሁ። ከወታደር ግርማን ጀምር። ጥሩ። በኔ በኩል ያለው የምርመራ ቡድን ሁለት የተሰበሰበባቸው የተለያዩ መረጃዎች በመከተልና በመከታተም አንሳኒ ላይ ደርሰናል። አንሳኒም እስክንድር አዋሳ እንደሄደ አዋሳ ከሄደ ደግሞ ህፃኗም እዛ እንዳለች ገምተናል። አዋሳ ለመሄድ ምን አሳማኝ ነገር አገኘች? ብዙም ጊዜ አዋሳ ዘመድ እንዳለ ይናገር ነበር። በተለያየም ጊዜ ዘመዶቼ ጋር አዋሳ ከርም መጣው ይል እንደነበረ መረጃ አግኝተናል። ይበልጥ ግን እዚሁ አዲስ አበባ ውስጥ የደቡብ ሰው የሆኑ ዘመድ እንዳሉት በተነገረን ጥቆማ መሰረት ራስ ያናግራቸዋል። እና አሳቸው ምን ጥቆማ ሰጡ? ሰውየው የስጋ ዝምድና እንደሌላቸው ገልጸዋል። እናም በችግር የተነሳ ቤቱን ለቋል። አዋሳም ስራ እንዳገኘና እዛም እንደሚሄድ ነግረውኛል። እሳቸው ጋር ለአራት ቀን ተቀምጧል። ከዚያስ? ከአራት ቀን በኋላ ተሰናብቷቸው ወደ አዋሳ ሄዷል። እንደውም ደና መግባቱን ስልክ ደውሎ ነግሯቸዋል። ይህንን ተቀበላችሁ ነው አዋሳ በመሄዱ የደመደማችሁ? አንዱም እሱ ነው። ሌላው መናኸሪያ የካቲት 6 ቀን በእስክንድር ስም የተቆረጠ የሐዋሳ ቀሪ ትኬት እጃችን ላይ ደርሷል። ለመረጃ እንዲሆን ፎቶኮፒ አስደርገናል። ያው እሺ፣ የእናንተስ ቡድን ምን ላይ ደርሷል? እስክንድር ይበልጥ አደገኛ ሰው እንደሆነ አሁን በጣም ተረድቻለሁ። እንዴ? እስክንድር በፍጹም ወደ ዋሳ አልሄደም። ሰውየው ምስጢሩን በመደበቅ ተባብረዋል ወይም ደግሞ እሳቸውን ማጭበርብረዋቸዋል። የካቲት 6 ቀን እስክንድር አዲስ አበባ ነበር። የቤቱን ዕቃ እንዳለ መሸጡን ጥቆማ ደረሰ። በዚህም መሰረት ዕቃውን ያሻሻጠለት እንደላላ በሚስጥር ስናነጋግረው የሰጠን ኢንፎርሜሽን አሁን ከቀረበው ሪፖርት ጋር በጣም የተለያየ ነበር። ያገኘነው መረጃ እስክንድር ኑሮ እንዳልተመቸው፣ ወደ ቤተሰቦቹ ጎንደር ሊሄድ እንዳሰበ፣ እቃውን የሚሸጠው በዚህ ምክንያት እንደሆነ ነው። ይቅርታ ላቋርጥ። እቃውን በሙሉ ሸጦ የጨረሰው መቼ ነው? የካቲት 5 ቀን። እስከዚያን ቀን ድረስ ግን የሚያድረው ቤቱ እንደነበረ አረጋግጫለሁ። እና የሄደው ወደ ጎንደር ነው ነው የምትለኝ? አይደለም፣ እስክንድር ፈጽሞ ከአዲስ አበባ ወጥቷል። የካቲት 6 ቀን አዲስ አበባ እንደነበረ ምን የሚያስተማምን ነገር አግኝታችሁ? የካቲት 6 ቀን ከቀኑ 9 ሰዓት ላይ እስክንድር እቃውን ሲሸጥ ቀሪ ብር ስለነበረው ይህንን ብር ለመቀበል ከደላላው ጋር አብሮ ሄዷል። ከተቀበለ በኋላም የህፃናት ልብስ ሲገዛ እንደነበረም ታይቷል። ወደ ተሰረቀችው ህፃን የሚያደርስ ፍንጭ አልተገኘም ማለት ነው? መቶ አለቃ፣ ሌላ ደግሞ በእስክንድር ዙሪያ አንድ ወንጀል ተገኝቷል። ግለጽልና። አሁን በቅርቡ ተገሎ በተገኘው ዶክተር በዛብህ አስከሬን ላይ የተነሳው የእጅ አሻራ የእስክንድር አሻራ መሆኑ 100% ተረጋግጧል። እስክንድር ነፍሰ ገዳይ ነው። እዚችን ህፃን ቤት ለመታደግ በጣም ዘግይተናል። መፍጠን ይኖርብናል። መቶ አለቃ፣ ህፃኗን ገሏት እንደር እስክንድርን በፍጥነት ማነጋገር አለ። Thank you.
በጣም ያስቸግራል። ደሞ ምን ተገኘ መታለቀ? ያለምን ጭቅጭ ከጻኑ ዛሬ ታስረከባለ። አላስረከ ለም የሰረካት ልጅ ያንተ ልጅ እንዳልሆነች ታምናለህ? የሰው ልጅ ምን ታደርግላለች? ያንተ ልጅ ለማስወረዳ ተጨባጭ መረጃ አግኝታል? ይህን ጥያቄ 10 ጊዜ አጠይቁኝ። ይህ የኛ ስራ ነው። ለተጠየቀው ጥያቄ ብቻ መልስ ስጥ። ካልሰለቻችሁና ካልደከማችሁ ምን ችግር ነው? ራሷ ስናየት ምችል ብሎች ስናየት በነገረች ብቻ ነው ያመንከው? ጥሩ። ይህን ነገር እየተከታተለ የሚነገርም አልነበር። የመስሪያ ቤት ጓደኛዋ ትግስት ከዶክተር በዛብህ ጋር የት ነበር የምትተዋወቁት? እርግጠኛ ነኝ አንድ ቀን ከዶክተር በዛብህ ጋር ተገናኝታችሁ። ምንድን ነው የምትለው? በጣም አጋጣሚ ነበር። በዚያን ዕለት ዶክተር በዛብህ ነው ይሄን ምን ይመጣል? እንደድል ሆነና በዶክተር በዛብ አስከሬን ላይ የተገኘው አሻራ ያንተ ነው ተገኘ። እዚህ ያስወረደው እሱ ስለሆነ ሞት ምንም ነገር ጥያቄ ልጠይቅ ይችላል። ቁጭ አጭር ቁጭ አለ። እዚህ አይነት ህፃኗ መኖሩ አያጠራጥራል። እኔ ጨካኝም ወንጀለኛም አልነበርኩም። ህፃኗንም ለመግደል አላሰብኩም። አልገደልኩም። አሁን በማንኛውም ሰዓት ታስረከብ ይችላል። ግን ልጅቷን ከመስጠት በፊት ከስናይት ጋር መገናኘት ይፈልጋል። ይሄ ግዴታ ነው። ለምን አስፈለገ? ምን ምክንያት አለው ለብቻው የሚያነጋግራት? ለህፃኗ ደህንነት ሲባል ብቻ። የፈለገው ነገር ቢሆን ህፃኗን የግድ በእጃችን ማስገባት አለብን።
ደግሞ ምንም ነገር ያመጣ ይችላል። ጠንካራ ዲሲፕሊን እና ቀልጣፋ የሆነ ወታደር ብቻ እኮ ቢሆን ስለምን ቢኩል ግሩሜ እስክንድር ልጅም በህይወት አገኛታል? አትጠራጠሪ። ምን ያደርጋታል ወይስ ሰጋሽ? የሚጸጸት ልብ እኮ ፍሬ ነው። አንተ የሚጸጸት ልብ አለ? እውነቱን ልንገርሽ? ምን ያህል እንደማፈቅርሽ ያወቅኩት ሳጣሽ ነው። ታዲያ ሰው የሚያፈቅረው ላይ ይህን ያህል በደል ይበድላል? ድሃ በመሆኔ በሀብታም ለውጥ። ከሁሉ በላይ ልጄ ታዲያ ይህ ሁሉ ለበቀል አያነሳሳም ትያለሽ? ለዚህ ሁሉ መንገድ የጠረከው እራስህ ነው። የጥንሱ መውረድ ምክንያት አሁንም አንተው ነህ። የደበደብከኝ ጊዜ ታስታውሳለህ? እንዴት ትረግጠኝ እንደነበረ። ዋሽተሻል። እውነቴን ነው እስክንድር። ያለፈው እንዳይመለስ ሆኖ አልፏል። አሁን ልጄን ስጠኝ። በጭራሽ ምን አታሰቢ። ይሄ ተጠንቶና ታቅዶ የተደረገ ነገር ነው። ዶክተር በዛብህ እንዳስወረደልሽ አውቃለሁ። ዶክተር በዛብህ ህይወቴን ያተረፈልኝ ሰው እንጂ እንደዚህ አይነት ጣጣ ውስጥ የሚገባ አይደለም። ምን እንደሚቆጨኝ ታውቂያለሽ? አታሉ ሚሏትን ጭራቅ ቅጣቷን ሳልሰጣት በመቅረቴ ነው። ምን ከዚህ በላይ ከአንተ ጋር መቆየት አልችልም። ቁጭ ይሰልኝ። ላደረስኩብሽ በደል ከአንቺ ቅርታሽን ካገኘ ለሚቀጥለው የካርቴል ህይወቴ ሰላም ይኖረኛል። ከኔ ቅርታ የምታገኘው ልጄ ስትሰጠኝ ብቻ ነው። በፈቀድሽ ሰዓትና ቀን ልሰጥሽ ይችላሉ። ዛሬ አሁን ነው የምፈልገው። ይቻላል። ለአንድና ለመጨረሻ ልጅሽን ልሰጥሽ ተዘጋጅቻለሁ። ለዘላለም አፈ